ጤና ስጠለን ተመልካቾች እንደምንሰንብታችኋል የአሻን ቲቪ በወቅታዊ ጉዳዮች ላይ ትኩረቱን ያደረገው መሰናዷችን ተጀምሯል በዛሬው ቆይታችን አንድ አንጋፋ ፖለቲከኛ መምህርና ተመራማሪን እንግዳ አድርገን ጋብዘናል ፕሮፌሰር አድማሱ ገበያው እንግዳችን ናቸው ጥቂት ስለ እንግዳችን ማስተወቅ እናደርግ በቀድሞ የቅንጅትና ለአንድነት ዲሞክራሲ ፓርቲ ምክትል ሊቀመንበር ነበሩ ከዚህ በተጨማሪም በተለያዩ በብዙ ሲቪል ማህበራት በአምራር ደረጃ ሰርተዋል ላብነትም የኢትዮጵያ ሰብዊ መብቶች ጉባኤ ሰመጉ የስራ አስፈጻሚ ኮሚቴ አባል ሆነው አገልግለዋል በኢትዮጵያ ሲቪል መሐንዲሶች ማህበርና በወሎ የልማትና ተራዶ ማህበር የስራ አስፈጻሚ ኮሚቴ አባል እንዲሁም በኢትዮጵያ ዝናብና ውሃ አጠቃቀም ማህበር በምህጣሩ ይዝማ አደራሽ ኮሚቴ ሊቀመንበር ሆነው አገልግለዋል ይህንን የጠቀስንላችሁ ከብዙ ልምድና አገልግሎቶቻቸው በጥቂቱ ነው በዛሬ ቆይታችን የተለያዩ ጉዳዮች እናነሳለን በዋናነትም ከሰሞኑ ወይም በቀርቡ ይከሄዳል ተብሎ ስለሚጠበቀው ሁሉን አቀፍ የምክክር መድረክ እንዲሁም እርሳቸው መጽሐፍ ጽፈው ስላሳተሙበት የመግባባት ዲሞክራሲ ጥቀል ጉዳዮች ቢሆኑም በዝርዝር እንሄድባቸዋለን ፕሮፌሰር እንግዳችን ስለሆኑ ከልብ አመሰግናለሁ እኔም ለተሰጠኝ ድል አመሰግናለሁ መልካም ከመጀመሪያው ጥያቄያችን እንነሳ ባለፈው አመት 2013 ወደ ሃናሴ ላይ የጠቅላይ ሚኒስትሩ ጽፈት ቤት ፕሬስ ሰክረታሪያት ሁሉን አቀፍ የምክክር መድረክ በወርሃ መስከረም ይካሄዳል ብለው ነበር አልሆነም ወደ ህዳር ወር ተዛወረ አልተሳከም አሁን ግን የመካሄድ የሚካሄድ ይመስላል እንደው በጥቀል ጥያቄ ለመጀመር ያህል ይህ የሁሉን አቀፍ የምክክር መድረክ አስፈላጊነቱ እንዴት ያዩታል የዓለም አቀፍ ተሞክሮ ውስ ምን ያሳየናል ከዚህ ጥቀል ጥያቄን ጀምር ውይይቱ መድረክ በጣም አስፈላጊ ነው እንደምገምተው የውይይት መድረክ በሀሳባቸው የተራራቁ ወገኖችን ያቀራርባል ከመቀራረብም አልፎ የጋራ ግንዛቤያቸው የሚወያዩ ወገኖችን አንድ አይነት አቋም እንዲዙ ሊያደርሳቸው ይችላል አላማው የተለያዩ ወገኖች አሁን ካሉበት ሁኔታ ከያዙት አቋም ፈቅ ብለው ሁሉንም ሊያቀራርብ የሚችል ሁሉንም ሊያግባባ የሚችል ለሀገራችን በሚበጅ ጉዳይ ላይ ዋና ዋና ጉዳዮች ላይ አንድ አይነት አቋም እንዲኖራቸው ያስችላል እና መግባባት መድረክ ከመኖርና ካለመኖሩ ጋር ሲታይ ከፍተኛ ልዩነት አላቸው ይህ መድረክ እሁን ሆኖ ተግባራዊ እንቅስቃሴ አድርጎ መጨረሻው ላይ ለኢትዮጵያውያን የጋራ የሆነ አጀንዳ የአጀንዳ ውጤት እንደገና ደግሞ ሁሉም ኢትዮጵያዊ ተግባራዊ እንዲሆን አጥብቆ እንዲታገል የሚያስችል ጋራ ማግባባት ላይ ያደርሳል ብዬ ተስፋ ረጋለሁ ይሄው እንግዲህ አላማው ሊሆን የሚችለው መልካም ወደ አሳታፊነቱ እንሄድ ለፍንጫህል የተለያዩ መልከታዎች ሲሰነዘሩ ነበር በዚህ የውይይት መድረግ ማን ማን መሳተፍ አለበት በሚለው አንዳንዶች በብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎችን ካየን እውቅና የተሰጣቸው የምስክር ወረቀት ያላቸው ይላሉ ሰዎቹ ደግሞ ምርጫው ከተከናወነ በኋላ የመቀመጫው በር ያገኙት የሚሉሉ ከዛም ፈቀቅ ብለው ደግሞ ያሉት ነፍስ አንግበው በህዝብ ተወካዮች ምክር ቤት በሽብርተኛ ድርጅትነት የተፈረዱትም የሀገር ጉዳይ እስከሆነ ድረስ ሁሉም ሊሳተፉ ይገባል የሚል ሀሳብ ያነሳሉ እዚህ ጋር የዓለም አቀፍ ተሞክሮ ውስጥ ምን ያሳየናል በኢትዮጵያ አውድ አንጠሳ ደግሞ ብናየው ደስ ይለኛል መጀመሪያ የዓለም አቀፉን ተመክሮ ስናይ በሀገራቸው ጉዳይ ያገባናል የሚሉ ወገኖች በሙሉ ሊሳተፉ ይገባቸዋል ተብሎ ይታመናል ነገር ግን የሀገራቸው ጉዳይ የሚመለከታቸውን በሙሉ ሰብስቦ በአንድ መድረክ ማነጋገር አስቸጋሪ ነገር ነው በመብት ደረጃ በተፈላጊነቱ ደረጃ ማንኛውም ወገን የፈለገውን ሀሳብ ቢይዝ ያንኑ ሀሳብ ይዞ በሀገሩ ጉዳይ ላይ ለመምከር መብቱ ነው በመሆኑም የብሔራዊ መግባባት መድረክ ተሳታፊዎች ሁሉም ናቸው ሁሉንም ማካተት አለበት በመረደሪያ በተግባር ሲካሄድ የተለያዩ ነገሮች ግምት ውስጥ ይገባሉ መጀመሪያ የሚታየው በጥቅሉ በምን በምን ሊመደቡ ይችላሉ ከሚል ለምሳሌ የፖለቲካ ፓርቲዎች ማለት እንችላለን የሲቪል ማህበረሰብ ድርጅቶች ማለት እንችላለን በተለያዩ ሃይማኖት ተወካዮች ተወከሉበት ሁኔታ እንዲፈጠር ደግሞ ይፈለጋል በተለያየ መልኩ በሀገር ውስጥ በተለያዩ ጉዳዮች የሽምግልና ጉዳይ ላይ የተሳተፉ ሰላም እንዲፈጠር የታገሉ ወገኖች በእንዲህ አይነ መድረክ መገኘት ይኖርባቸዋል ስለዚህ የሀገር ሽማግሌዎች የሀገር ውስጥ ያሉ ሃይማኖቶች መሪዎች መሳተፋቸው ተገቢ ነው የሚሆነው ሌላው ደግሞ ዘርፍ በአጠቃላይ ሲታይ መንግስት በአንድ በኩል መኖር ሲኖርበት በሌላ በኩል ደግሞ እንደዚሁ የግሉ ሴክተር መኖር ይኖርበታል ማለት ነው በጸጥታችንን ደህንነታችንን በተመለከተ ደግሞ የተለያየ ጸጥታ ስራ ላይ የተሰማሩ የመከላከያ ጀምሮ ደህንነታችን በመጠበቅ የተሰማሩ ሌሎች ሁሉ የሚወቀሉበት ሁኔታ የሚያስፈጥር ሴቶችንም እንደዚሁ በበቂ ሁኔታ የሚያሳትብ ቅድም እንዳልነው በእድሜያቸው የገፉ ሃይማኖት ማነ በሌላው እንደጠቀስ ነው ሁሉ ወጣቶችም በአግባቡ የሚወከሉበት መሆን አለበት ብዬ አምናለሁ እና በአጠቃላይ እነዚህን ለመነሻ ያልጠቆንኳቸው እንጂ ከዛ ካለፍ በተለያዩ ጉዳዮች ላይ ምርምር የሚያደርጉ በዛ ከፍተኛ አስተዋጽኦ ያላቸውና ግንዛቤ ሊያስጨብጡ የሚችሉ ምሁረን እንግዲህ እነዚህ በተቋማቸው በዩኒቨርሲቲ ምንባል ይችላል በግላቸውም ሊሆን ይችላል እንደነዚህ አይነት ሁሉ ለዚህ መድረክ በተለያየ መልክ አገልግሎት ሊሰጡ የሚችሉ በተለያየ መልክ ሀሳባቸውን በመግለጽ ሌላው ህብረተሰብ ውስጥ ያለውን ጉዳይ በመድረክም ማውጣት የሚችለው እነዚህ ሁሉ ቢሳተፉ ጥሩ ነው ይሄ እንግዲህ በዘርፍ በዘርፍ ነው ያስቀመጥኩት ከዛ ግን በዝርዝር ሲገባ እነዚህ ተሳታፊዎች ማን ነው የሚመርጣቸው ማን ነው የሚላቸው ሲሆን በዋነኛነት ባለው ዓለም አቀፋዊ ማድረግ ሲታይ የፖለቲከኞች ናቸው እነሱ አንድ ባለድርሻ ናቸው ማንማን ይሳተፋል የሚለውን በመምረጥ በኩል ከዛ ቀጥሎ ግን በጣም ዋነኛው ቴክኒካሊ ችሎታ ያለው ይህን አይነት ስራ ለመስራት አሁን እንደው ጫፍ ጫፉ እንደሰማሁት ኮሚሽን ይቋቋማል የሚል ይህ አይነት ኮሚሽን ወሳኝ ነው አሁን እንደገና እነማን ይሳተፉ የሚለውን ለመለየት እንግዲህ የፖለቲከኞች ባላቸው ባለ ድርሻነት እነዚህ እነዚህ ሊሳተፉ ይገባል ከነሱም ውጭ የሆነውን ሁሉ ማለት ነው እንደገና ደግሞ ይሄኛው በተሰጠው ሀላፊነት ደግሞ እነዚህ እነዚህ መሳተፍ ይኖርባቸዋል የሚል ሀሳብ ያመጣል መጨረሻ መቋጫው ላይ ቅይጥ ወይም ደሞ የሚባለው ሊሆን ይችላል ጥሩ እሱ ይመስለኛል የሁለቱ ወገኖች የቀረበውን ለማጣጣም ቁጭ ብለው ዳር ቢያደርሱት ጥሩ ነው ከዚህ እነማን የሳተፉ ውሳኔው ከለቀ በኋላ ቶሎ የሚመጣው ደግሞ የተሳትፎው መድረክ እንግዲህ ይህ ህል ሰው በሚባል ሊጠቀስ ይችላል ይሄን ህል ሰው አንድ ሰው ሁለት መቶ ሰው እንደዚህ መባል ስላለበት ይህን ቁጥር የሚወስነው አሁንም ያልናቸው እንትኖች ናቸው በተለይ የቴክኒኩ ጉዳይንትን የሚለው ከየት አካባቢ መሆን እንዳለባቸው ከተነገረውና በዛ ላይ ስምምነት ከተደረሰ በኋላ ቴክኒካ ተሰብስበ ለመነጋገር የሚፈለገው ቁጥር ይሄን ነው የሚሻለው ይሄ ነው ከተባለ በኋላ ቅድም የጠቀስናቸው አቅጣጫ በሙሉ ከነሱ ምን ያህል ምን ያህል ወንበር ሊኖራቸው ይገባል ተብሎ ይከፋፈላል ማለት ነው ድርሻቸው ድርሻቸው ከተከፋፈለ በኋላ የሚቀጥለው እነማን ግለሰብ እነማን የሚለው እነዚህ ብዙ ጊዜ እነማን የሚሉት ድርጅቶች ከሆኑ እዛ ውስጥ የተወከሉት ለተሰጣቸው ወንበር ማን መሆን እንዳለባቸው ድርጅቶቹ ናቸው ይነሱ የሚወስኑት ውሳኔ ከበድ ያለ ሚዛን አለው ነገር ግን እነሱ በየአይነቱ እንደዛ ብለው ሲያቀርቡም ይሄው አሁን ቴክኒካሊ ጉዳዩን የሚመለከተው ኮሚቴም ይሁን ኮሚሽን የሚሆን ስያሜው ይለያል ል ሳው ኮሚሽን መሰለኝ የሚሆነው መጨረሻው ምን እንደሆነ አላቅምና ምን ስያሜ መድረኩ ድረስ የሚደርሰው ምን አይነት ስያሜ ኖሮት በአጠቃላይ ኮሚሽኑ ቢሆንም የስራ ስራ ድርሻ ስለሚኖር ማለት ነው እና እዛ ላይ ሲደረስ ለምሳሌ አንድ ፓርቲ እገሌ ብሎ አንድ ሰው ቢያቀርብ ያ ተባለው ሰው በኮሚቴው ሲታይ በሌላ በሚፈልገውን ቦታ ሊሆን የሚችል ተስማሚ ሊሆን ይችላል እንዲህ አይነቱ ላይ የዚህኛው ሰውዬ በፓርቲው ቢሰየም ይሻላል ወይስ በሌላ መልኩ ተብሎ የተሻለ ውሳኔ የሚያሳልፈው ማድረግ የሚችለው ቴክኒካሊ የተሰጠው በዝርዝር ጉዳዩን አመዛዝኑ ውሳኔ ሊያሳልፍ የሚችለው ኮሚሽኑ ነው መሆን የሚችለው ቅድም እንዳልኩት ሃይብራድ የሚባለው አለ ዝሮ ዝሮ ፖለቲካል ይኑር በሌላ ደግሞ ለመድረኳ መችነት ክፍል ሁለቱን አጋይቶ የሁለቱም ያልሆነ ሶስተኛ መፍትሄ ይገኝለታል ይሄ እንግዲህ ዓለም አቀፉ መድረክ ነው በግለሰብ ደረጃ ሲደረስ ይሄ ሁሉ ይደረጋል በግለሰብ ሲከል ሌላም የሚጨምረው ይ የኮሚሽኑ አይነት ባለደርሻ በግላቸው በቴክኒኩም ይሁን በምኑም ይሁን ይህንን ነገር ውጤታማ ሊያደረጉ ይችላሉ የሚሉትን የመመደብ እናትን ማለት ለምሳሌ መድረክ የመምራት የማመቻቸት ፋሲሊቴተር እነዚህ እነዚህ ሁሉ ነገሮች ቴክኒካዊ ስራ ናቸው ሌሎች በስልጠና ይሄንን ቅሎት አይኖራቸውም አይደለም ሊሰለጥኑ ይችላሉ አጭር ቀን አንድ ሳምት በማይሞላ ይህንን አይነት ስራ ለመስራት የሚችሉ ሰዎች ማሰልጠን ይቻላል ግን እንዲህ አይነት ውይይት እንዲህ አይነት ሰዎች ይፈልጋል ከየትኛውም ባለድርሻ ያልተወከሉ በጉዳዩ በውሳኔ ውስጥ ምንም የማይገቡ ግን ነገሮችን ማመቻቸት ማስተካከል እነዚህ የመሰለ ክሎት ነው ፋሲሊቴተር ይባላል ሜዲተር እንጂ ዝሮ ዝሮ በኛ ደረጃ በእኛ በማየው ፋሲሊቴተር ይፈልጋል ነገሮችን በሰዓታቸው መጨረስ በተያዘላቸው አጀንዳ እንዲገቡ ከዛ እንዳይዘነፉ ማስተካከል ብዙ ብዙ ነገር አለው ይሄ ይፈለጋል እና ይሄን ካልኩኝ እዚቹ ከተፈቀደልኝ ስለ አጀንዳ ጫፉን ላንሳ ምክንያቱም መድረኩ ሰው የተሰበሰቡ ከዚያስ የሚል መነሳቱ አይቀርም እና እዚህ ላይ አሁን ሌላው አሳሳቢ እነማንሳተፉ ጋር አጀንዳውስ ምንድን ነው የሚለው በጣም አስፈላጊ ነው በሌሎቹ ልምዶች ሳየው እንዲህ አይነት ነገር ከግጭት በኋላ አንድ ላይ ቁጭ ብሎ የሀገሪቱ ጣፈንታ ለመመልከት ስልጣን ሁሉ ለመከፋፈል እነዚህ ሁሉ ብዙ ነገሮች አሉ የሚሰሩ የእኛ ባህሪው ለየት ይላል አሁን ስልጣን ጥያቄ ላይ ብዙ ጥያቄ የሚነሳ አይመስለኝም ጭራሽም የሚነሳ ይመስለ የግሌ ነው ነገር ግን በቃል በገባው መሰረት እንዲሆን ሀሳብ አቅርቦ እኛ ደግሞ ድጋፍ በሰጠነው መሰረት የሞራል ግደታ ያለበት ግን ስልጣኑ ደግሞ በእጁ ያለ የብልጽግና ፓርቲ ነው በሌላ ቦታ ገና አሁን ብልጽግና የያዘውን የስልጣን ቦታ ተሰባስቦ ለመጋራት ሁሉ የሚደረግ ስራ ነው ይህ እንግዲህ በግል የሳየው ይህኛው ፓርት ብዙ የሚያሳስብ አይመስለኝም በመሆኑም ቀጥታ አጀንዳ ውስጥ ሲገባ እንደዚህ አሁን እንዳነሳሉት ትልቁ ነገር ላይኖር ይችላል ከዛ በተረፈ የሀገራችንን ጣፈንታ ተሰባስበም በምን ተመካክረን በደረስንበት መንገድ ስራዎች ዝርዝር ስራዎች ወደፊት እንዲሰሩ ለዚህ ደግሞ ስልጣን ላይ ያለ ከስልጣን ውጭ ሆነ ወገን ለዚህ ስከተማነት እንዲረባረብ ለማድረግ የተቀራረበ ሀሳብ ከዛም አልፎ አንድ ወደሆነ የሚደረስበት ሁኔታ እንዲፈጠር ነው እና አጀንዳው ምንድን ነው የሚለው ላይ ሲገባ አጀንዳው ቅድም ባልነው መልኩ መጀመሪያ ይሄው ኮሚሽኑ አጀንዳዎች ምን ሊሆን በተለያየ መንገድ በተለያየ ኮንሰልት በማድረግ በማነጋገር የማህበረሰቡን ሌላም ማቅጣጫ የሚመለከታቸውን ሁሉ በማነጋገር ያሰባስባል በግርድፉ ይሰባሰባል ሀሳብ ምን ነገር ቢካተት ይቻላል የሚለው ነገር ሁሉ ይሰባሰባል ይሄ ከተሰባሰበ በኋላ እንደገና ደግሞ በደንብ ይጣራል ገባ ብሎ በዝርዝር ገብቶ ይሄ ይሄ ሀሳብ ኮሚሽኑ ባደራ ከተሰጠው ማንደት ውጭ ነው በአጠቃላይ የምክክር መድረኩም ተግባር ሊሆን አይችልም ስለዚህ ቶማቲክ ሲጠራ ይወጣል ይሄኛው ደግሞ ተገቢ ነው ይካተታል እና ሲካተት ግን ምን ያህል በዝርዝር ምን ያህል በግርድፉ እነዚህ ሁሉ ምጥጥናቸውን ሁሉ ያጤንና ያዘጋጃል ከዚህ በኋላ ይሄ በጥቅሉ የተጣራና የተዘጋጀው ነገር ለፍ ተቀደሙ ሁሉ ስርዓት ይበጅለታል ይሄኛው በዚህ ይቀድማል ይሄኛው እንትን ይላል ምናልባትም ሁሉም አንድ መድረክ ውስጥ መገናኘት ማያስፈልግበት በዘርፍ በዘርፍ የተለያየ የመወያያ ቦታዎች ተበጅተውለት እዛ በበለጠ የሚመለከታቸው እየተገናኙ ነገሮችን በጥልቀት የሚያውት ከሆነ ይሄ ሁሉ ይወሰናል በጥቅሉ ሁሉም ደግሞ አንድ ላይ ሆኖ የሚሰራውም ይለያል ይሄ ሁሉ ከሆነ በኋላ በአጀንዳ መካተት ያለባቸው ነገሮች ጥርት ብለው ከወጡ በኋላ የሚቀጥለው በጊዜ ማሰለፍ ነው ለፍ ተቀደሙ እና ማሰለፍ ብቻ ሳይሆን እያንዳንዱ ጉዳይ ምን ያህል ጊዜ መውሰድ አለበት ተብሎ የጊዜ በጀት የጊዜ በጀት ወሳኝ የሚሆነው ምንድን ነው ጊዜም በተመለከተ ለምሳሌ በአራት ቀን በአምስት ቀን ያለቃል በአራት ቀን እንደ ኢራቅ አይነት በአምስት ቀን እንደ ኢትዮጵያ አይነት የእኛም አንዱ ነው እሱ የዘጠና አንዱ ወይም በአበሻው 8ያስፎስቱ ማለት ነው ስድስት ዓመት ደግሞ ወስድ እንደ ሊባንን አለ ኔፓል ስድስት ዓመት ወስዶባቸዋል እና የጊዜ ነገር ከእንዲህ አይነት መድረክ ላይ ወሳኝ ነው አስቀድሞ በደንብ በጥንቃቄ መተመን ያለበት ነው ለማለት ነው ይሄ ደግሞ እያንዳንዱ ተናገሪ ከአፎ ላይ እስከ ማንጠብ ይውሄዳል ምክንያቱም ይቺ በጣም ተንቆጥቆጣ በመጨናነቅ የተገኘ ጊዜ እያንዳንዱ ግለሰብ ላይ ስትሄድ እንደዚሁ ትሰራለች እና ይሄ ነው እንግዲህ ወደ አጀንዳዎቹ የመልሶት ነው እዚህ ጋር የምፈልገው የግል መልከት ነው ፖለቲካ ውስጥ አሳልፈዋል እውቀቱ አለ አለ በተወያዮቹ ወይም የምክክል መድረኩ ተሳታፊዎቹ ቢወስኑበት እነሱ ተወያቶ ይደርሱበት የሚለው ሀሳብ እንዳለ ሆኖ እርስ በግል የትኞቹ ግዳዮች ቅድሚ ያሰጥቷቸው መወያ አጀንዳ ቢሆኑ ይላሉ አሁን ታሪክ እንደያለ ያውቃሉ ብዙ ብዙ ግዳዮች አሉ እንግዲህ ምንድን ነው አጠቃላይ ብዙ አጀንዳዎች አሉ አጀንዳዎች ግን የጋራችን መሆን አለባቸው አገራዊ ጉዳይ መሆን አለባቸው የዜጎች ጉዳይ መሆን አለባቸው ይሄ ሲባል ለምሳሌ የፖለቲካው ጉዳይ አንዱ ነው በፖለቲካው ጉዳይ ውስጥ ያሉ ሊታረቁና መልክ ስርዓት ሊይዙ የሚችሉ አይዲዮሎጂ ነፃ የሆነ ይዘት ያላቸው በአብዛኛው በህገመንግስት ማሻሻያ ውስጥ የሚነሱ ናቸው በህገ መንግስት ውስጥ ሊቀርቡ የሚገባቸው ጉዳዮች በእኔ በኩል ዋነኛ ናቸው ህገ መንግስቱ በዛው ጊዜ በተሰጠው ጊዜ በምክክር መድረኩ ለተሰጠው ጊዜ ውስጥ ይጠናቀቃል ማለት ሳይሆን ዋና ዋና መርሆች መመሪያዎች አንኳራኳር ነገሮች በዚህ ሊያጉ ይችላሉ ከዛ ዝርዝር አሰራሩ ደግሞ የህገ መንግስት አርቃቂ ህገ ኮሚሽን ወይ ማንኛውም የሚያስፈልገው ነገር ተቋም ተቋቁሞለት የሚሰራ ነው ነው ግን መርሆች አንኳር አንኳር ነገሮች ሁላችንም ልንስማማባቸው የምንችለው እና ደግሞ የሚገባ ነገሮች በእንዲህ አይነት መድረክ መቋጨት ይችላሉ ስለሆነም አጀንዳ ሆኖ መቅረብ አለበት አጀንዳ ሆኖ ሲቀርብ ከወድሁ የአንተ ሀንሳብ እንደዛ ነው ንሳብ ተብሎ ወደ ጎን የሚገፋም ሰው ወይም ማለት ተሳታፊ ሊኖር አይገባም ሁሉም መደመጥ አለበት ከሁሉም ተሳታፊ ከሆኖ አደራ ምለው ማዳመጥ መልመድ አለብን እንድ ሰው በተሰጠችው ጊዜ ውስጥ የሚያቀርበውን ሀሳብ እናዳምጥ አስቀድምን አንለጠፍ ገሌ እንደዚህ ነው እኮ ሀሳቡ እናቀዋለን ምናምን የሚሉስ አንዘናከ ያ አይጠቅምም እና እዛ የሚቀርብ ሰው ጊዜ ካለው በላይ ሌላ ተጨማሪ ነገር እንደሚያገኝ በራሷ አምኖበት የራሱን አቋም ሊያሻሽል እንደሚችል ተስፋ አድጎ ነው ያለበት እዛ የሚሰበሰብ ሁሉ ከወዱ ሲጀምር ወደዛ ሲሄድ በሀገር ጉዳይ ላይ ለመስማማት ቆርጦ መሄድ አለበት እና ይሄንን ይዞ ያልሄደ ሰው ለቦታ አይመጥንም ነው ምለ መልካም ከዚህ ምን እንጠብቃለን መዳረሻዎቹ ምንድን ናቸው ከዚህ ምክክር መድረክ እንግዲህ የምንጠብቀውን ራሱ መድረኩ ሲያልቅ ማየት ነው የምገምተው በጥቅሉ ከሚታመነው በላይ ኢትዮጵያውያን በሀገራቸው ጉዳይ ላይ አንድ ላይ ሆነ ከመከሩ ሲቋጭ ምክክሩ ሁሉም የራሱን ቦታ እየለቀቀው ወደዛ አገር ወደሚበጀው ለሀገር በሚሆነው ሀሳብ ስምምነት ስምምነቱን አጽድቆ ያንንም ወደ ተግባር ይዞ በተግባር ላይ ለመዋል እንደሚነሳሳ ና ቆርጦ ትግል ውስጥ እንደሚገባ አምናለሁ ይሄ ደግሞ ዝም ብሎ በባዶ አይደለም በዚህ በቅርብ ጊዜ በተደረገው በሰሜን በተደረገው ጦርነት የኢትዮጵያ ህዝብ ሆ ብሎ ነው የመጣው ለሁላችንም ተአምር ነው ይሄ ግን ኢትዮጵያ ህዝብ ይሄን ማድረግ ይችላል አቃለሁ በግሌ ታሪክም መስክሯል ብዙ ሰውም ምስክርነቱ ሲሰጥ ሰምቻለሁ በጦርነቱ ብቻ ሳይሆን በልማታችንም በአጠቃላይ የወደፊት ደህንነታችን በአጠቃላይ ወደፊት የሚያስፈልጉን ነገሮች የጋራ ኑሯችን የሚያስፈልጉ ነገሮች ሁሉ አሁን ካለንበት ሁላችንም ተንቀሳቅሰን ወደ ጋራችን ወደሚሆነው ወደ አቋም እንደምንሄድ እርግጠኛ ነኝ በዚህ ተስፋ ነው እንግዲህ የምጠብቀው መልካም ውድ ተመልካቾች ከፕሮፌሰር አድማሱ ገበዩ ጋር በውሳይ ጉዳዮች ላይ ቆይታ እያደረግን ነው በነገራችን ላይ በ2010 ዓ ም መግባባት ፖለቲካ እኩልነት ለሁሉም ኢትዮጵያውያን የሚል መጽሐፍ አሳትሟል እዚህ ላይ የተለያዩ ጉዳዮች ተነስተውበታል ከዚህ በኋላ ያለው ቆይታችን በተለይ በመጽሐፉና መጽሐፉ ላይ በተነሱት ሀሳቦች ላይ ትኩረቱን ያደርጋል የመግባባት ዲሞክራሲ የሚለው ሀሳብ ፕሮፌሰር በተደጋጋሚም ተነስቷል ትኩረቱን የሚያደረገው እዛ ላይ ነው ከተሳሳትኩ ታደረማለው ምን ማለት ነው የመግባባት ዲሞክራሲ የመግባባት ዴሞክራሲ ማለት በእንግሊዝኛ ብንስ ኮንሰንሰስ ዲሞክራሲ ማለት ነው ኮንሰንሰስ ለሚባለው ሀሳብ ትክክለኛው ትርጓሚ ፈልጌ አፈላልጌ ያገኘው መግባባት የሚለውን የአማርኛ ቃል ነው መግባባት ስንል የሚሰማንን ስሜት ምን እንደሆነ በአጠቃላይ ከዛ ጋር የተገናዘበ ከዛ ጋር የተወራረሰ ነው በአማርኛው የመግባባት ዴሞክራሲ ሞደል ነው የሚባለው ይህ መግባባት ዴሞክራሲ የሚባለው ሞደል ዋና አንኳሮቹ የምርጫ ስርዓታችን የተመጣጠነ ውክልናን የሚከተል መሆን እንዳለበት ያመለክታል ወደ መግባባት ዴሞክራሲ መግቢያ በሩ የምርጫ ስርዓታችን የአብላጫ የምርጫ ስርዓት ሳይሆን የተመጣጠነ የምርጫ ስርዓት ይሄ ማለት ምን ማለት ነው አንድ ሰው መቶ ሺህ ድምፅ ቢያገኝ እና አንድ ወንበር የሚያገኝ ከሆነ ሁለት ሺ ድምፅ ያገኘው ደግሞ ሁለት መቀመጫ ማግኘት አለበት ማለት በዛው ተመጣጠነ ማለት ነው ወይም በሌላ ደግሞ አንድ ምሳሌ ልጥቀስልህ አዲስ አበባ ከተማ የምክር ቤት መቀመጫዎች ምንጫቸው አስሮ ክፍለ ከተማ ናቸው አስሮ ክፍለ ከተማዎች በቁጥራቸው አስር ናቸው ከነሱ አንደኛው 12 ሲያገኝ ሌሎች 14 14 ነው ይሄ በተመጣጣኝ ውክልና ምርጫ ስርዓት አግባብነት የለውም ለምንድንነው የማይኖረው እንደ አንዳንዶቹ ክልል ማነው አንዳንዶቹ ክፍለ ከተማ 22 መቀመጫ ሊኖረው ይገባል በዛው ልክ አራት ክፍለ ከተማዎች አሉ ከዚህ ግማሽ የሆነ የህዝብ ብዛት ያላቸው አሁን 14 ነው የሚያገኙት ነገር ግን 11 ነው ቢጠና የእነሱ ጥፍ የሆኑ 22 ከሆነ 11 ነው መሆን ያለበት ወይም ከዛ ያነሰ ሊሆን ይችላል በአጭሩ ምንድን ነው ማለት የፈለግኩት የመቀመጫዎች ብዛት በአዲስ አበባ ምክር ቤት 138 እንዳለ ቢሆንም እሱ እንዳለ ቢጠበቅም ከየክፍለ ከተማው የሚመጡት ወይም እያንዳንዱ ክፍለ የሚኖረው መቀመጫ በአዲስ አበባ ምክር ቤት ውስጥ እንደ ህዝቡ ብዛት ነው መሆን ያለበት ይሄን አይነት እንደማለት ነው እንግዲህ ላጫ ሌለኛው የአብላጫ ዲሞክራሲ ከሆነ ከሌሎች በልጠህ መገኘት ብቻ ነው ያንን ወንበር አንዳንድ ወንበር ነው የሚኖረው በየምርጫ ክልሉ ነችም ወንበር ለማግኘት ከሌላው መብለጥ ብቻ ነው ሰላሳ በመቶም ሊሆን ይችላል ያገኘው ድምፅ 20 በመቶም መሆን ይችላል 50 በመቶም ሊሆን ይችላል 70 በተመጣጣኝ ኩላ ግን እንደዛ ማድረግ አይቻልም ድምፅ ያገኙት ሁሉ ድምፅ ባገኙት ልክ የምክር ቤቱ መቃማጫን መጋራት አለ ይችላሉ አምሳ በመቶ ወይም እንደዚህ እየተባለ ሰበብ እየተፈለገ አንዱ ጠቅላላውን የሚወስድበት ሌላው ደግሞ አግኝቶ የሚያጣበት ሁኔታ አይኖርም ማሸነፍና መሸነፍ ሳይሆን ጉዳዩ ሁሉም አሸናፊዎች እንደሆኑ ነው ሁሉም አሸናፊዎች የሚሆኑት ደግሞ ሁሉም እኩል ድርሻ ይኖራቸዋል ሳይሆን የድጋፋቸው በዛ ልክ የሆነ ወንበር ድርሻ ይኖራቸዋል ይሄ እንግዲህ ሁሉም አሸናፊዎች ሆኑ ማለት ነው እና ይህ አንዱ ነው ሁለተኛው የስራ አስፈጻሚነት ስልጣን ወይም የህግ አስፈጻሚነት ስልጣን አንድ ፓርቲ ሁሉንም እንዲይዝ አይደለም ቀመሩ ያለው አንድ በመቶ ስላገኘ ሁሉንም የመንግስትን ስልጣን ይይዛል ለሚባል ነገር የለው ፓርቲዎች እንዳያገኙት ልክ ፓርላማ እንደገቡበት አይነት መጠጥን ለካቢኔም ለመሰል ስራ አስፈጻሚነት ስራዎች ባሉት ወንበር ልክ ጥቂት ወንበሮች ከሆኑ ሀያ እና አስር አይነት ወንበሮች ከሆኑ ለብዙ አይሆነው ግን ለአንድ ወንበር የሚበቃ ድምፅ ካገኘ እዛ ተሳታፊ ይሆናል ማንኛውም ሁለት ሶስት አራት አምስት ሊያዝ ይችላል እንደ አገኘው ድምፅ ብዛት ፓርቲ እንዳገኘው ድምፅ ብዛት ዙሮ ዙሮ ሁሉም አሸናፊ ሆኖ የሚወጣበት ስርዓት ብዙ ሌሎችን መለኪያዎች አሉት ለጊዜው ግን እነዚህ ሁለቱን ዋነኞችን ከጠቆምኩ ከዚህ ጋር ምንያዝ ጥያቄ ካለ መልሳለሁ እዛው መጽሐፉ ላይ ሶስቱ የመግባባት ዲሞክራሲ ሶስት ሰዎች የሚሉ ጉዳዮች አሉ ደሱ ከማለፋችን በፊት አሁን ሲያብራሩልኝ አንድ ጥያቄ ተፈጥሮብኝ ነው እና አብላጫ ድምጽ ያገኘው ፓርቲ የራሱ ፖሊሲ ያለው እሱ የሚያስፈጸሚያ ስትራቴጂ አለው ሌሎቹም ደግሞ አብሮ ስልጣን የሚሰጣቸው ከሆነ ለምሳሌ አባዘጠኝ ሚሊዮን ስራ ያገኘው አብሮ የሚገባ ከሆነ እንዴት አብሮ ሊሰሩ ይችላሉ ይሄ ጥሩ ጥያቄ ነው ይችላሉ ቅድም የብሔራዊ መግባባት መድረክ እንዳልነው አይነት ነው ስርአቱ ልዩነቱ የብሔራዊ አንድ ደረጃ ላይ ለመድረስ የሚሄዱበት መንገድ አንድ ሆኖ የኛው ሰፊ መድረክ ነው ሌሎቹ የስራ አስፈጻሚ እነዚህ የመሳሰሉት ጠባብ ነው እና የዕለትተዕለት ስራ ነው አብሮ ነው የስልጣን ዘመንም አብሮ ነው የሚያልቀው ይህን እያንዳንዱን ውሳኔ ለመወሰን ራሱ የመግባባት ውሳኔ አሰጣት ስርዓት አለው ኮንሰንሰስ ዲሲሽን ሜኪንግ ይባላል ይሄ ለፖለቲካ ብቻ ሳይሆን ለካምፓኒዎች ሊሰራ ይችላል ለድር ሊሰራ ይችላል ለማንኛውም ሰዎች ተሰባስበው እኩልነት ስልጣን ኖሯቸው የጋራ ጉዳያችን በጋራ ለመወሰን የሚችሉበት ስርዓት ነው ይሄ የመግባባት የግድ ዲሞክራሲ መቀጠል አስፈልገው የመግባባት ውሳኔ አሰጣጥ ስርዓት ከጥንት ጀምሮ በኢትዮጵያ ውስጥ በብዙ አፍሪካውያን ሀገሮች በሌሎችም ሀገሮች በዛብ የሚደረጉ ስብሰባዎች በሙሉ የሚሄዱት በዚህ አይነት የውሳኔ አሰጣጥ ነው ማንም ወገን አንም ተሳጣፊ ይመለከተኛል የሚል ባለድርሻ የሆነ በእጅ ብልጣ ስለተበለጠ ዝም ብሎ አይገፋም ጉዳዩ በትክክል ይሰማል ሁሉም ሊረዳ ይሞክራል በዚህም መልኩ እሱንም ደግሞ ሌሎችን አዳምጦ የራሱን ሀሳብ ትሎ የሌሎችን ሀሳብ ሊከተል ይችላል እዛ ግን ሁሉንም የሚያስማማ ነገር ትንይላል ይላል የተስማሙበት ነገር ለአንዳንዱ በጣም የሚፈለግ ሊሆን ይችላል ለሌላው ግን ያን ተቀብሎ መሄድ ምንም የማይጎዳው ከሌሎች ጋር አብረው በመሆን የበለጠ ተጠቃሚ እንደሚሆን እስከሚረዳበት ደረጃ ድረስ ይደርሳል ይሄ በባህል በብዙ ሀገሮች በእኛም ሀገር በመንግስት ደረጃ ባይደረስ በየአካባቢያቸው በመንደራቸው በቀያቸው የሚሰሩበት አሰራር ነው በዘመናዊ አሰራር አለው ደግሞ አሰራር እና በደንብ ውጤታማ የሆነ አሰራር አለው ያንን ተከትሎ ይወሰናል እንግዲህ እንደዚህ አይነት እያደረጉ በየጀንዳው ላይ ሲመጡ አሁን አንድ ነገር አለ በአብላጫ ይሄ እንደሆነ አንድ መንግስት ስልጣን የያዘው ወገን ለምሳሌ ዴሞክራቶች የአሜሪካኖችን ሳይ ነው ትረምፕ የሪፐብሊካን ስልጣን በዙ ጊዜ ዋና ስራቸው እነዚህን መቀመጫ መቆሚያ ማሳጣት ነው በቃ ዝም ብሎ እነዚህ ተጨባጭ ሀቅ ይዞ መረጃ ይዞም ላይሆን ይችላል የሚከሷቸው ሌሎችን ዝሮ ዝሮ በነዛ ላይ የሚለጥፉት ነገር ሁሉ የሚቀጥለው ምርጫ እነዚህን ህዝብ ገሸሽ አድርጓቸው ለነሱ ድምፅ እንዲገኝ ነው እነሱም በተራቸው አሁን ፕሬዚዳንት ባይደን ስልጣን ላይ ሆኖ እንቅልፍ የላቸው የተያዘ መረጃ የሚኖረው አይኖረውም ማብጠልጠል ነው በስራውም ውጤት ላይ በፊት የሰራውን ይሄ ማፍረስ ነው ያ ደግሞ ሲወጣ ያን ማፍረስ ነው በመግባባት ዴሞክራሲ እንዲህ አይነት የለም አንድ ጊዜ የተገነባው በቂ ምክንያት ከሌለው የሚቀይርበት ነገር የለም በዛ ላይ መገንባት ብቻ ነው ለምን የቁጥር መለዋወጥ ነው እንጂ ከፍና ዝቅ ማለት ነው እንጂ አክተሮቹ ስቴክሆልደሮቹ እዛ ውስጥ ነበሩ አዲስ አይደለም የሚመጣው አዲስ ሲመጣ የወንበር ቁጥር ከፍና ዝቅ ሊል ይችላል ባለ ጉዳዩ ግን አዲስ አይደለም ስለዚህ በፊት የተሰራውን ዝም ብሎ በፊት ስለተሰራ ተብሎ ድምፅ ያስገኝልኛል ተብሎ የማፍረስ አጥፊ ተግባር ውስጥ አይገባም ለምን አብሮ የሰራው ነው ቢቀየር አንድ ነገር በሁሉም ያ ነገር መሻሻል እንዳለበት ከታመነበት ነው አለበለዛ ሊወያዩ ሊከራከሩ ይችላል አንድ አጀንዳ በዙ ሰዓት ሊወስድ ይችላል በድምር ውጤቱ ግን ከስልጣን ስልጣን የተሸጋገረ ሲገፋ እያፈረሱ እንደገና መገንባብ እያገነቡ እንደገና ማፍረስ ሳይኖረው መሻሻል የሌለበትን እያሻሻሉ መቀጠል ነው እንዲህ አይነት ስርዓት ለምሳሌ ይሄ ብሔራዊ መግባባት ማግስት ስራውን ይዞ መቀጠል ይችላል ሌላውም ትውልድ ይህን ተረክቦ ይቀጥላል አንድ የምርጫ ዘመን የነበረ መንግስትም እንደገና እየተረካከበ ይሄዳል እና መግባባት ዲሞክራሲ አባካኝነት የለውም ማንኛውም ነገር በፖለቲካ ምክንያት አፍርሶ መገንባት ሂደት ውስጥ አይገባም እና ይሄ ነው እንግዲህ ዋናው ነገሩ የሚለዩበት